لا إله إلا الله محمد رسول الله عليه صلاة الله وآله والأحبة. السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد، إيه كرمضان قات ياجي هونو يتلاقي تياجي وشن يمن من لسبت بروغرامات تنسيهون ودى تياجي وش من لاشك مقبتات شن بفيت بلفو يتياجي ملس مقبي علي يتوسنو يدعا هذا وشن تقسنا دعا كتللك عبادة وش مهلان دونو بل صحيح بهونو حديث اندى تنقروا دعا عبادة نوبلا والنبي عليه الصلاة والسلام يهين تالاك عبادة أسامرا لن تقبروا نالهم فسموا يقبانا رمضان لاي دعا مافزات ليو أجر اندالو تقبان نثي ما قنية الدلو سفين دهونم قل سنة كدعا أدبو تشاندو دعا كما جمرات بفيت الله ما ودسنا صلاة على النبي ما وردنو اندزيهو جاتنا انستن يا راساتنا حاجة مزرزر لنجمر أي قبة مجمر يا الله لنا ودسو لنا لقو لنا ترى أي قبة كذا سكت لندقمو صلاة على النبي لنا ورد قبانا كذا بها لا يا راساتنا حاجة تيكا سنة بقى مجرش علي سنزقام صلاة على النبي لنا ورد قبانا اندزيهو كدعاء تبوش لي لنيو يمن فلقو النقر سوس سوس تقزي متيكنو دعاء سنة درك سوس سوس تيدقاق من متيكو دعاءً تقبلنا تنديعين كم يدرجو نجروش مهلا عندونه اللهم اغفر لي اللهم اغفر لي اللهم اغفر لي مالت اللهم ارزقني اللهم ارزقني على المدقاقم نبي عليه الصلاة والسلام دعاء سيدرجو سوس تيدرجو ندبره حديث لي تتقصه وهكذا تدعاء دبوش للنجو دعاء مقبوله ونبثال يتبالا وقتنا هنيتا تبقو ما درجنو يلليتو يمجرشو كفلك زي لي جمعة كان لي بس الإمام شاك عصر بحالا عندزي هو كصلاة بهالا كما السلامة تحكم بفيت ويمدقمو كالسلامة بهالا يمن لاتشو ذكرو الشراساتشو عند دعاة قدرو مالتنو ليلو جم دعاة مقبولي هون باتشال يتبالو وقتو تشالو رمضان بتقلو دعاء مقبولي ميهون بات وقتنو ليلة القدر من عندزي هو دعاء مقبولي هون باتال تقلو تسفاي ميدرق لليتنو نان دزي عنا تقاتا ميوشن يتبقو دعاء ما درقنو الله تبارك تعالى دعاتشون كميكبهاتشو باروتشو يادرغا ورتي ياكيوچو ملاشن نملس ذلك من ياچو تياكيوچ አንደኛው አሰሮዮቼ ምምራከኛ ጋር መሄድ አለበሽ ብለውኛል አይ ብላቸውም ይግድ ነው ብለውኛልና ከአሰሮዮቼ ጋር ምራ መሄድ እንዴት ይታያል የሚል ጥያቄ ነው በመጀመሪያ ደረጃ አሰሮዮች የሰጋ ዝምድና ኖሯቸው ማህረም እስካል ሆኑ ድረስ አንድ ሴት ከአሰሮዮቿ ባድ ከሆነ አሰሮዮዋ ጋር ለዑምራ ምሁን ለሌሎች ጉዞዎች ከተማን ለቃ መሄድና መሳፈር አትችል እዚህ ጥያቄ ላይ በተደገሰው መሰረት ከተገደደች ግን لا يكلف الله نفسا الا وسعها የተኛውንም ነፍስ الله تبارك وتعالى ከአቅሟ በላይ አያስገድዳትምና ከአሰሪዎቿ ጋር መሳፈር ትችላለች ፈልጋ ሳይሆን ተገዳ ነውና ያደረገችው እነሱ ሂዲ ብለውን ካባያስገድዷት ቤት በመቅረቷ ለህይወቷ መትሰጋ ከሆነ መሄድ ትችላለች ይሄንንም ابن عثيمينን ጀመሮ ሌሎችም ዑለሞች ተቀሰዋል እነማ የሚከለከለው በራሷ ፍለጉት በራሷ ምርጫ መህረም ከማይሆናት ባዕድ ሰው ጋር ለዑምራ ብላ መጓዙ ነው የሚከለከለው ነቢያችን አለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት ያለ መህረም አትጓዝ ብለዋል ለዑምራ ከሆነ ለሐጅ ከሆነ ችግር የለውም ብዙ ሴቶች አብረው ካሉ ችግር የለውም መንገዱ ሰላም ከሆነ ችግር የለውም ማላሉ የተኛውን መልኩ ሴት ልጅ ያለ መህረም መሳፈር አትችልም ያለችበት ቦታ ሰላም ካልሆነና ለህይወቷ መሰጋ ከሆነ ወይም ደግሞ እስልምናዋን በሀገሯ ማከናወን ካልቻለች ብቻ ነው ሴት ልጅ ለብቻዋ መሰደድ የምትችለው ዑምራ የሚሆን ሐጅ ሴት ልጅ ላይ ዋጅብ የሚሆነው ሐጅ የሚያስደርጋት ዑምራ የሚያስደርጋት የቅርብ ረዳት የሚሆን መህረም ወንድ ካላት መህረም ሊሆን የሚችለው ደግሞ አባት ባል ወንድም ልጅ አያት አጎት የወንድም ልጆች እነዚህ ናቸው እነዚህ ከሌሉ ሐጁም ይሁን ዑምራው በጊዜው መተግበሩ ዋጅብ አይሆንባትም እስክታገኝ ተጠብቃለች ካላገኘችና ሳታደርግ ከመውተችም በንያዋ ኢንሻአላህ ተዓላ
አጀር ታገኛለች። አሁን ግን እየተደረገ ያለው ያውም ሱና ለሆኑ ለሁለተኛ ለሶስተኛ ዙር ለሚደረጉ ዑምራዎች ነው። ሴቶች ከሴቶች ጋር ተሰብስበው ሌላ ጊዜ ደግሞ ከአሰሬ ጋር እያሉ የሚሄዱ ያለው ይህ ስህተት ነው። አላህን ልንፈራ ይገባናል። ሌላኛው ጥያቄ ሐይድ ላይ ሆኖ ቃዒደቱ ኑራኒያን ማሰማት ወይም መቅራት እንዴት ይታያል የሚል ነው። ቃዒደቱ ኑራኒያ ቁርአን አይደለም። ቁርአን ሐይድ ላይ ሆኖ መቅራት አይቻልም የሚሉ ዑለማዎች ዘንድ እንኳ ቢሆን ቃዒደቱ ኑራኒያን መቅራት፣ የተፍሲር ክታቦችን መቅራት፣ የዕልም ክታቦችን ማገላበጥ ሐይድ ላይ ላለች ሴት አይከለከልም፣ በጓንትም ያለ ጓንትም ማለት ነው። በመሆኑም እዚህ ላይ ለተጠየቀው ጥያቄ ምላሹ ሐይድ ላይ ሆኖ ቃዒደቱ ኑራኒያንም ይሁን ቃዒደቱ አልበግዳዲያንም ይሁን ሌሎችንም ቁርአን መማሪያ መጽሐፎችን ይዞ መቅራትና ማስቀራት ምንም ችግር የለው። ቁርአንን ራሱን መቅራት ይቻላል አይቻልም? ይህ ነው በዑለሞች መሃል ሰፋ ያለ ኺላፍ ያለበት። እዚህም ጋር ይህን አስመልክቶ ሁለት ጥያቄዎች ቀርበዋል። ቁርአንን በጓንት መቅራት ይቻላል ወይ? ቁርአንን በሞባይል መቅራት ይቻላል ወይ የሚል ጥያቄ ቀርቧል። የከለከሉ በርካታ ዑለሞች አሉ። ነገር ግን ራጂሁ ከማስረጃ አንጻር ጠንካራው ሐይድ ላይ ያለች ሴት ቁርአን ብትቀራ ምንም ችግር የለውም። በባዶ እጇ ከመያዝ ተጠንቅቃ ጓንት አድርጋ፣ አሊያ ደግሞ በኮምፒውተርና በሞባይል ላይ የተጫነን ቁርአን ወይም ደግሞ ሌላ ሰው የገለጠላት ቁርአን ብትቀራ ምንም ችግር የለውም። አስተማሪ ሆናም ይሁን ሐፊዝ ሆና እንዳይረሳትም ብላ ይሁን እንደዚሁ ቁጭ ብላ ለዒባዳ ለመቅራትም ይሁን ቁርአን ብትቀራ ምንም ችግር የለውም። ሐይድ ላይ ያለች ሴት ቁርአን አትቅራ ብለው ነቢ ዓለይሂ ሰላቱ ወሰላም አልከለከሉም፣ ሶላት አትስገድ ብለው እንደከለከሉት ሁሉ ማለት ነው። መሆኑም የተሻለው ከማስረጃ አንጻር ጠንካራው ሐይድ ላይ ያሉ ሴቶች ቁርአን መቅራት ይችላሉ፣ በባዶ እጃቸው እንዳይነኩ የሚችሉትን ሁሉ ጥንቃቄ አድርገው ይቅሩ እንላለን። ረመዳን ላይ በተለይ የዒባዳ ወር ነው፣ የቁርአን ወር ነውና ሐይድ ላይ ነኝ ብለው ቁርአን ከመቅራት ወደ ኋላ ሊሉ አይገባቸውም። ሌላው ተራዊህ ሶላትን ቤት መስገድ እንዴት ይታያል? ዊትርንስ መድገም ይቻላል ወይ የሚል ጥያቄ ነው። ተራዊህን ቤት መስገድ ይቻላል፣ ምንም ችግር የለው። ወላኪን በላጩ መስጂድ ሄዶ ከሙእሚኖች ጋር በጋራ ቁርአን እየሰሙ መስገድና ዱዓቸውን መሳተፍ አሚን ማለቱ የተሻለ ነው። ሆኖም መስጂድ ሄዶ መስገድ ያልቻለ ሰው ወንድም ይሁን ሴት ቤት ውስጥ ተራዊህ መስገድ ይችላል። እንዴት ነው የሚሰገደው? ስንት ነው የሚሰገደው የሚል ጥያቄም አለ። ተራዊህ የቻሉትን ያክል መስገድ ይችላሉ፣ ሁለት ሁለት ረካ ማለት ነው። ነገር ግን ነቢያችን አለይሂ ሰላቱ ወሰላም ሲሰግዱ የነበረው 11 ረካ ነው። ወላክን እያንዳንዱ ረካ እጅግ በጣም ረዣዥም ሰዓቶችን እየቆሙ ርኩዕ እያደረጉ ስጁድ እያደረጉ ነበር የሚያሳልፉት። የቻለ ሰው በዚህ መልኩ አስረዝሞ እየቆመ አስረዝሞ ርኩዕና ስጁድ እያደረገ 11 ረካ መስገድ የቻለ ሰው የሚመረጠው ይሄ ነው። ካልሆነ 21 መስገድ ይቻላል፣ 23 መስገድ ይቻላል፣ 40 መስገድ ይቻላል፣ 30 ምናምን መስገድ ይቻላል። ነቢዩ አለይሂ ሰላቱ ወሰላም ሶላቱ ለይሊ መትና መትና ብለዋል። የሌሊት ሶላት ሁለት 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 ረካ ነው ብለዋል። ሶላት ተራዊህ ከለይልን የሚመደበው። ሌላ ከጥያቄዎች መሃል አንዱ መጀመሪያ ላይ ተራዊህ ሰግዳለሁ፣ ዊትሩንም አብድሬ ሰግጄ ኋላ ላይ ተነስቼ ስሰግድ ደግሞ ለይል በመሰግድበት ጊዜ ዊትሩን መድገም እችላለሁ የሚል ጥያቄ ነው። በአንድ ሌሊት ሁለት ዊትር እንደሌለ ነቢዩ አለይሂ ሰላቱ ወሰላም ተናግረዋል። ላ ዊትራኒ ፊ ለይለትን ብለዋል። በአንድ ሌሊት ሁለት ዊትር የለም ብለዋል። ሆኖም መጀመሪያ ዊትር የሰገደ ሰው ኋላ ላይ ተነስቶ ሁለት ሁለት ረካ ቢሰግድ ምንም ችግር የለው። ሁለቴ ዊትር መስገድ አይቻልም ነው እንጂ የተባለው። መጀመሪያ ዊትር የሰገደ ሰው ተነስቶ ኋላ ላይ መስገድ ከቻለ አይስገድ ተብሎ አልተከለከለም። ዊትሩን እንዴት ያደርገው የሚለውን በተመለከተ የተወሰኑ ዑለሞች መጀመሪያ የሰገደው ዊትር ይበቃዋል፣ ኋላ ላይ ሁለት ሁለት ረካ ብቻ ይስገድ ብለዋል። ኢማሙ ሶላተ ተራዊህን እስኪያጠናቀቅ ድረስ አብሮ መስገድ ሌሊቱን በሙሉ ሲሰግዱ እንዳደሩ እንደሚቆጠር ነቢ አለይሂ ሰላቱ ወሰላም ተናግረዋል። ኋላ ላይ ተነስቶ መስገድ የፈለገ ሰው ሁለት ሁለት ረካ እያደረገ መስገድ ይችላል። ሌላኛው ጥያቄ ሐይድ ሲሆን ሳምንት ብቻ ነበረ የሚቆይብኝ፣ አሁን ግን 15 ቀን አልፏል አልቆመም፣ ሶላቴን ጾሜን እንዴት ላደርግ የሚል ጥያቄ ነው። የሐይድ ወይም የወር አበባ ደም በሽታው በከለሩ በሁኔታው ይታወቃልና የወር አበባ ደምን መስፈርቶችን ምልክቶችን ያሟላ ደም እስከፈሰሰ ወይም እስከወረደ ድረስ ሶላትና ጾምን ማቆም ግዴታ ይሆናል። የወር አበባ ደም እየወረደ ሶላት መስገድ ጾም መጾም ሐራም ነው፣ ወንጀል ነው። የግድ ሁሌም 7 ቀን ብቻ ነው የሚፈሰው ማለት አይደለም። አንዳንዴ ሊቆይ ይችላል፣ አንዳንዴ ከ7 ቀን በላይ ሊወርድ ይችላል። ራሱን የቻለ ከዚህ አያልፍም ተብሎ የተገደበለት ጊዜ የለም በሸሪዓችን። አብዛኛውን ጊዜ 7 ቀን ብቻ ሊፈስ ይችላል፣ ሌላ ጊዜ 6 ቀን፣
አልፎ አልፎ ደግሞ በጣም ከበዛ 15 ቀን ሊቆይ ይችላል ተብሏል። የፈቅህ ክታቦች ላይ እንደተጠቀሰው ከዛም በላይ ሊቆይ ይችላል፣ 20 ቀን ሊቆይ ይችላል። ኢነማ ላ ዩጥቢቁ ሸህረ ኩለሁ፣ ወሩን ሙሉ በሙሉ የወረደ አይቆይም ነው እንጂ የተባለው። በወር ውስጥ ለ20 ቀን ይቆይ፣ ለ22 ቀን ይቆይ፣ የወረባ ደም ምልክት እስከያዘ ድረስ ሶላትና ጾምን ማቆም፣ ሌሎችንም በሐይድ ምክንያት የሚከለከሉ ነገሮችን መከልከል ግዴታ ይሆናል። ከዛ በኋላ የቆየውን ያክል ጊዜ ቆይቶ ሴት ልጅ ከወራባ ደም ስትጠራ የሚታየው ምልክት ከታየ ታጥቦ መስገድ ግዴታ ይሆናል። የወራባ ደም ሲቆም የሚታየው ምልክት እስካልታየ ድረስ፣ የሚወርደው ደምም የወራባ ምልክቶችን የወራባ ደሞችን ምልክት እስከያዘ ድረስ መሰበርና መታገስ ያስፈልጋል፣ ወሩን ሙሉ የወረደ እንደሆነ። እንደዚሁ ደግሞ የወራባ ደም ምልክት ከሌለው የበሽታ ደም ሊሆን ይችላልና ይሄኔ የወራባ ደም ሳይሆን የበሽታ ደም ነውና መጨረሻ ላይ አንዴ ጋላን ታጥቦ ከዛ በኋላ መስገድ ይቻላል። ብዙ ጊዜ ለእንዲህ አይነት የወራባ ደም መዛባት ሰበብ የሚሆነው የእርግዝና መከላከያ መድኃኒቶችን መውሰድ ነው። ሌላ ጊዜ ደግሞ ጉዳትና ስራ መብዛት ሊሆን ይችላልና እንደዚህ ዒባዳን ለማዛባት ሰበብ የሚሆንን ነገር ከማድረግ ጥንቃቄ ማድረግ ያስፈልጋል። የተከሰተና በጣም ያደናገረንም እንደሆነ ወደ ሐኪም ቤት ጎራ በማለት ይህ የወር አበባ ደም ነው ወይስ የበሽታ ደም ነው ብሎ በምርመራ ማጣራቱ የተሻለ ነው እንላል። ሌላኛው ጥያቄ ሱሪ የተበላ አዳን ቢል ምን መደረግ አለበት? አዳን እንደሰማን ማቆም ነው የሚጠበቅብን። ልክ መግሪብ አዳን ሲል እንደምናፈጥረው ልክ ሱብሂ አዳን ሲል ወይም የፈጅር ወቅት ሲገባ ምግብ ማቆም መጠጥ ማቆም ይወጅበብናል። አንዳችሁ የበላ ሳለ ወይም የተጠጣ ሳለ አዳን ቢሰማ የያዘውን ሳይጨርስ አያቆም የሚል ሐዲስ አለ። ይህን ዑለሞች በብዙ መልኩ ፈስረውታል። በላጩና የተሻለው ልክ አዳን ሲል ጎህ ሲቀድ መብላት መጠጣትን ማቆም ነው። አዳን እየሰሙ ወይም ፈጅር መግባቱን እያወቁ መብላት መጠጣቱ ስህተት ነውና መታቀብ ይኖርብናል። ሌላኛው ጥያቄ ሙሳፊር ቢበላ ነው የሚሻለው ወይስ ቢጾም ይላል። እንደ ሁኔታው ነው። መጾሙ የሚቀለው ከሆነ መጾም ይሻላል፣ መብላቱ የሚቀለው ከሆነ መብላት ይሻላል። በነቢዩ ዘመን ሰለላሁ ዐለይሂ ወሰለም ሶሐቦች መንገድ ላይ ሆነው ከነቢ ጋር የበሉም አሉ የጾሙም አሉ። ጾሙ የሚጎዳው ከሆነ ማፍጠሩ የተሻለ ነው። ከነቢ ጋር የሶላቱ ሰላም ጉዞ የሄዱ ሶሐቦች አንዱ በጣም ደክሞት ሶሐቦች ከበውት ያናፈሱለት አይተው ይህ ምንድን ነው ብለው ነቢ ሶላቱ ሰላም ሲጠይቁ በጾሙ ምክንያት ደክሞት ወድቆ ነው ሲባሉ መንገድ ላይ መጾም መልካም አይደለም ብለዋል። ለእንዲህ አይነቱ ሰው ለሚደክመው ሰው ብለው ዕለሞች ፈስረውታል። የማይደክመው ሰው ከሆነ መጾም ይችላል። የሚደክመውና የሚከብደው ሰው ከሆነ መብላት ይችላል። ኋላ ላይ ፈጥኖ ቀባ ማውጣት ይጠበቅበታል። ስለዚህ በላጩ በጥቅሉ መጾም ነው ወይም ደግሞ አለመጾም ነው አንልም። እንደ ግለሰቡ እንደ ሁኔታው ይለያያል። ሌላኛው ጥያቄ አሰሪዎቼ ሺሻ ያጨሳሉ፣ እቃውን አጥቤ የማዘጋጀውና የማነሳው እኔ ነኝ፣ ሐራም ይሆንብኛል ወይ ይላል። ይህ ጥያቄ በተደጋጋሚ ከሚነሱ ጥያቄዎች መሃል አንዱ ነው። አላህ ተባረከ ወተዓላ በተከበረው ቃሉ በመልካም ነገር ተጋገዙ ተባበሩ፣ በወንጀል አትተባበሩ ብሏል። ሺሻ ማጨስ፣ ስጋራ ማጨስ እነዚህ ሁሉ ሐራም ናቸው። ጤናን የሚጎዱ ገንዘብን የሚያባክኑ አልፎ ሁሉ ከዒባዳ ሊያዘናጉ የሚችሉ ነገሮች ናቸውና ሙስሊም ሊርቃቸው ሊጠነቀቃቸው ይገባል። ይሄን የሚሰሩ ሰዎችን ማገዝ፣ ጫቱን ስጋራውን ገዝቶ ማምጣት ሺሻውን አዘጋጅቶ ማቅረብ እነሱን ወንጀል ላይ ማገዝ ነው። ወንጀልን መስራት እንደሚከለከለው ሁሉ ወንጀል ላይ ማገዝም ይከለከላል። ለጥያቄው ምላሽ አዎ፣ ይህ ተግባር ሐራም ነው። ከእንዲህ አይነቱ ስራ መታቀብ ግዴታ ይሆናል። ሌላኛው ጥያቄ ንቃብ ለብሼ አረቦች ቤት እሰራለሁ፣ እጀ ጉርድ የሆነ ልብስ ነው የምለብሰው፣ ይህ እንዴት ይታያል? ንቃብ የተደነገገው ወይም ሒጃብ ሙሉ በሙሉ የተደነገገው ሴት ልጅ ራሷን ከአጅነቢ ወንድ ለመከለል ለመሰተር ነው። በተቻለን ያክል ሒጃባችን ሸርጡን ያሟላ ቁርአን ላይ ሐዲስ ላይ የተነገረው ሶሐቦች ይለብሱት የነበረው አይነት ሒጃብ ሊሆን ይገባዋል። ይህንንም ለማሳካት ጥረት ማድረግ ይጠበቅብናል። ሴት ልጅ በኒቃብ ፊቷን ከሸፈነች እግሮቿን በካልሲ መሸፈን፣ እጇን በሙሉ ልብስና በጓንት መሸፈን ይጠበቅባታል። ጥያቄው ላይ በተነገረው መሰረት እጁ ጉርድ የሆነን ልብስ ለብሶ መስራት እንዴት ይታያል? አካባቢው ላይ ወንድ ካለ ይከለከላል። ሴት ልጅ እጆቿን እግሮቿን ማሳየት አይፈቀድላትም። ቦታው ላይ አጅነቢ ወንድ ከሌለ ምንም ችግር የለውም። ለስራ እጅን መግለጥ ከተገደዱ ገልጠው እየሰሩ ወንድ በሚያልፍበት ወቅት ላይ ወይም ወንዶች ይመጣሉ በሚባሉበት ወቅት ላይ ለመሸፈን ጥረት ይደረጋል። በቻላችሁት ያክል አላህን ፍሩን የተባለው ሙሉ በሙሉ በታዘዘው መሰረት መሸፈን አልቻልኩምና የቻልኩትን ያክል ተዋለው አይባል። የቻላችሁትን ያክል ልበሱ፣ በተቀረው አላህን ተባረከ ወተዓላ ፍሩ።
ሁኔታውን አላህ እንዲያመቻችላችሁ በታዘዘው መሰረት ለመልበስ እንዲያበቃችሁ ዱዓ አድርጉ። هذا والله تعالى اعلم ዛሬ በእነዚህ እናበቃለን። የተቀሩ ጥያቄዎችን በሌላ ፕሮግራም እንመለሳለን። والسلام عليكم ورحمة الله وبركاته لا إله إلا الله محمد رسول الله عليه صلاة الله وآله والأحبات